حسب سبين اندع ماربين باو دعمتو فكريات نبيبين زارين انجدي فاسيكا نو بدغامي انكون ادرساچو لبعال انجدي زم بلن ادلم بزو غزي منمطو اداديس نغروچن يزن ود تملكاچوچ انمطالن زاريم اند اديس بتام ازناي يونه نغر يزن متنال بتام وطا بلاو كاستوديو انزي ووب هوستوچاچن يونه بوتا هيدو لياسدمو نو مندنو نغرو يا سوبر ماركيتو فيلم ياسيال كاسم راسو مالت سوبر اني غني سوبر ماركيتو دبد بلاالو بروغرامون كاياچوت بالا من لمالت اندفلكاچو اندفلكون يغواچو سبورتنگو تساتقمو يي نسمو قدس با تعلق روچارو يا روتنو يلم نغراچو اني بوغات لموتونات بتام سروت اندنبر يتاوقين رجم غزي انقسقاسيم سلالا درغنوا بتام نو مندروطو በዛ ሰከንድ ውስጥ የሰከንድን ትርጉም የሚገባ እንዳጨርስ ምን አይሆንም አጥቶታችሁ ከነ ሄዳችሁ ከመጣችሁ በኋላ ራሱ ነግራችሁ እሱ ኮን ይቀለደበት እሱ ኮን ይቀለደበት እኔ እኔ ዘውትር አጫወተን ግን አንተ ይቀለደበት ዳኛ ነበርክ ዘውትር ዳኛ ሳይሆን አጫዋቹላ ነበርኩኝ ብዙ ነገር የታዘብኩት እኔ ያው ይህ አዝናኝ ፕሮግራም የሱፐርማርኬቱ ፊልሚያ ቤተሰቦቻችን ከቤተሰቦቻቸው ጋር አንድ ላይ የተዝናኑበት ጨዋታ ነው መቅደስ ከውዷ እናቷ ጋር አስፋው ከውዱ ልጁ ጋር ጃፒ እና ሉላ ከቤስት ፍሬንዷ ወይም ደሞ ከቷ ጋር ማለት ይችላል ከምትወደው ከልደት ጋር ሆና ነው የተጫወቱትና በዚህ ፕሮግራም ላይ እንግዲህ ሰከንድ ምን ያክል ውድ እንደሆነ ስለዚህ አንተ አጫዋች ነበርክ አዎ አጫዋች ነበርኩኝ እንግዲህ በዚህ ጨዋታ ላይ ብዙ እቃ ሰብስቦ ብዙ ዋጋ ባስቆጠረና ባስመዘገበ ነው አግዲ ጥያቄዎቹን ረሳቸው ግን እነዛን ከባባር ጥያቄዎች እኔ ለምን ነገር አጫውታል ግን አለ አጫውታል ሱፐርማርኬት በጣም ብዙ ነው እዛ ውስጥ ያሉ በርካታ ጥያቄዎች ናቸው አዎ በርካታ ጥያቄዎች በርካታ ቻሌንጆች ጥያቄዎችን ብቻ ማረሉም ሰውነትን በጣም የሚጠይቁ ስፔሻሊ በተለይ እግርጋ ምን ያክል ሯጭ እንደሆናችሁ የምታዩትና የምትፈተኑበት ቻሌንጅ ነውና እነት ነው አዎ በነገራችን ላይ ዘወትር የሱፐርማርኬቱ ፊልሚያ በቀጣይም ተወዳዳሪዎች መጥተው ከቤተሰባቸው ከቅርብ ሰው ጋር አብሮነታቸውን የሚፈጥር ተወዳዳሪ ዝም ብለው አይሄዱም ያያዟቸውን የተወዳደሩባቸውን የቃዎችን መጠን ገንዘቡንም ይሁን እቃውን ደግሞ መውሰድ ሽልማት ይሰጣቸዋል በጣም ስለጓጓቃልዬ ለመጫወት አልጓጓሽ እንዴ ለኮ ሯጭ ነኝ ታቀርልሽ አንቺ ኮ ለገብ ነሽ አንቺ አትጫወሽ ለገብ አንቺ አትጫወሽ ይበውን አትጣማ በእንዴ ጨዋታ አስፈይ ተፍክልጥፍላ ስትጫወት ምናምን ብሩ ተሰበስ ምናምን የታየኝና እስቲ የናንተን ፕሮግራም እኔና እኛም ለመጫወት ፕሮፖዝ እናረጋለን ስለዚህ አጓጓው የሱፐርማርኬቱ ፊልሚያ እናሸንፋለን ምንም ጥርጥር የለው አዎ ምክንያቱም በጣም ብዙ ጊዜ አስፔዛ ስናረክ የቤት አስፔዛ አብረን ነው የምንሄደው ዋጋዎቹን እናካለን አብረን እንገዛለን ዛሬ ለዛውም በፋሲካ ቀን በጣም የምወደው ልጅ ጋር ለመወዳደር አንድ ሾ ላይ መቅረብ ማለት ለኔ በጣም እድሜ ነው የቀጠልኩት አይደል ጀፒ ምንስላ አሪፍ ነው ለነወዳደር ነው መጣ ነው እናሸንፋለን ለዲ እንኳን ደህና መጣሽ ዝግጁ ነሽ ለመጀመር ዝግጁ ነሽ እናሸንፋለና ብለን እናስባለን የሱፐርማርኬት ፊልሚያ ሰዓታችን ላይ እንገኛለን እንግዲህ ሶስት ተዳዳሪዎች ከኔ ጋር አሉ እናትና ልጅ አባትና ልጅና ሁለት በጣም የተቀራረቡ ጓደኛሞች
እህትማማቾች ልበላ? አዎ አይደለ? እንግዲህ የመጣችሁት ለአስቤዛ ሸመታ ነው። እንግዲህ ይሄን ቦታ ጽድት አርጋችሁ ነው የምትሄዱት። በዛ ላይ ደግሞ የተወሰኑ ህግጋቶች አሉ። ልክ እንደማንኛውም ጨዋታ ህግጋቶቹ አብሬያችሁ እኔ እነግራችኋለሁ ማለት ነው። ተግባብተናል አይደለ? ለማሸነፍ ማን ነው ዝግጁ? ለእያንዳንዱ ቡድን አንዳንድ ደቂቃ ታድሏል። ጥያቄዎች ኦሬዲ ተዘጋጅተዋል። በአጠቃላይ 8 ጥያቄ እያንዳንዳቸው 15 ሰከንድ የያዙ ናቸው። አንዱ ቲም ጥያቄውን በመለሰ ቁጥር 15 ሰከንድ ይሸለማል። ስለዚህ 1 ደቂቃ ከ15 ሰከንድ፣ 1 ደቂቃ ከ30፣ 1 ደቂቃ ከ45 እያለ 2 ደቂቃ ይሞላለታል። 2 ደቂቃ ሞላላችሁ ማለት በ2 ደቂቃ ውስጥ እዚህ በተንጣለለው ሱፐርማርኬት ውስጥ ብዙ ቃ ሰብስቦ ከፍተኛ ዋጋ ያስመዘገበው ቡድን ነው የሚያሸንፈው። በእያንዳንዱ ጥያቄ ላይ ስትመልሱ 15 ሰከንድ እየተሸለማችሁ ነው የምትሄዱት። እንግዲህ ከቃዎቹ መካከል የንጽህና መጠበቂያ እቃዎችና ምግቦችን ነው የምታነሱት። ኤሌክትሮኒክስ፣ ሌሎች ተለቅ ያሉ እቃዎችን ማንሳት የተከለከለ ነው። ብታነሱም አይቆጠርም። በእያንዳንዱ ጥያቄ በተመለሰ ቁጥር 15 ሰከንድ እላዩ ላይ እየጨመርን ለእናንተ ሰፋ ያለ ጊዜ ነው የሚሆንላችሁ። በሰፋ ያለ ጊዜ አለ ማለት ብዙ እቃ የማንሳት እድሉም በዛው ልክ ሰፊ ነው የሚሆነው። ግልጽ ነው አይደለም? የመጀመሪያው ዙር እንግዲህ አራት ጥያቄዎች ያዘለ ሲሆን እነዚህ ጥያቄዎች አንዱን እቃ አንስቼ ዋጋውን እጠይቃቸዋለሁ። ዋጋውን የመገመት ስራ ነው። ቀረብ ያለ ዋጋ የጠቆመ ቡድን 15 ሰከንድ ከአንድ ደቂቃው ላይ ያስጨምራል ማለት ነው። ቀላል። ሁለተኛው ዙር ደግሞ የተዘበራረቁ ፊደላትን ወደ ሆነ ቃል ትክክለኛ ትርጉም ለሚሰጥ ቃል መጥራት ነው፣ መጠቆም ነው። ቀድሞ የጠራው ቲም 15 ሰከንድ ላዩ ላይ ይጨምራል። በደንብ ከኔ ጋር ናችሁ አይደል? በደንብ በሚገባ ሽልማት አይደል? ሽልማት ነው። አዎ ሽልማት ነው። እንግዲህ አስባችሁታል። አስቤዛን ጥቅልል አድርጎ በነፃ መውሰድን የመሰለ ደስ የሚል ነገር የለም። እናታቂዋለሽ ያለው ስሜት በሚገባ። እሺ እንጀምር። ዝግጁ? የሱፐርማርኬት ፍልሚያ ሰዓታችን ላይ ነው የምንገኘው። እንግዲህ የመጀመሪያው ዙር ከመጀመሪያ በፊት መላሾች፣ አሁን ለምጠየቀው ጥያቄ መላሾች አንድ እርምጃ ወደፊት ጠጋ ብትሉኛላችሁ። እንግዲህ ከኋላ ያላችሁ ደግሞ ዝም ነው የምትሉት ማለት ነው። ከመጀመራችን በፊት እንግዲህ የፋሲካ በዓል ላይ ስለሆነ ለመላው የኢቢኤስ ተመልካች በሙሉ የፋሲካ በዓልን መልእክት ማስተላለፍ የምትፈልጉ ካላችሁ። እሺ፣ እኔ በሀገር ውስጥም በውጭም ላሉ የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ ላለው፣ እንዲሁም ልጄ እዚህ ላለችው ልጄ፣ ለሌሎችም ልጆቼ እንኳን አደረሳችሁ። መላ ቤተሰቦቼ ሁላችሁም እንኳን አደረሳችሁ ላለው። አስፋ መልእክት ካለ ለመላው የክርስትና እምነት ተከታዮች በሀገርም በሀገር ውስጥም ከሀገር ውጭም ላላችሁ ሁሉ እንኳን ለፋሲካ በዓል በሰላም አደረሳችሁ ላለው። እንዲሁም እጅግ በጣም ነው የምወደው ልጄ ልጄ እንኳን አደረሳችሁ። በፋሲካ ቀን አይለቀስም። የደስታ ከሆነ እንቀበላለን ነው። በደ የደስታ ነው የደስታ ነው። እሺ ልደት፣ ያው እኔም ለመላው የኢትዮጵያ እና ትውልድ ኢትዮጵያውያን ለክርስትና እምነት ተከታዮች እንኳን አደረሳችሁ ላለሁ። ያው እሷንም መልካም መልካም። ለስድስታችሁም እንኳን ለፋሲካ በዓል በሰላም አደረሰን አደረሳችሁ ማለት ፈልጋለሁ። ሁላችሁም ቤት ለምትከታተሉ በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። እንግዲህ ልንጀምረው ተዘጋጃችሁ? አንዳንድ ደቂቃ ለሁላችሁም እንደተሰጣችሁ ታውቃላችሁ። የምትመልሱ ጥያቄ 15 ሰከንድ ላዩ ላይ ለመጨመር ነው። 15 ሰከንድ ተጨመረ ማለት ለእናንተ አድቫንቴጅ ነው ማለት ነው። ገብቷችኋል? አደራችሁ። ከኋላ ያላችሁት ዝም፣ እናንተ ደግሞ ትመልሳላችሁ። ዋጋ ማወቁ ላይ ብዙ የምንቸገር አይመስለኝም። በተለይ አንቸገር አይደል? መንገዛቸው ካልሆኑ በስተቀር ዋጋቸውን በግምት ትክክለኛው ነጥብ ላይ እንኳን ባንደርስ አካባቢው ላይ ምንደርስ ይመስለኛል። እኔም እንደዛ አስባለሁ። አዎ። ዘይታችን የጤና ዘይት ትክክለኛውን ዋጋ የገመተ ወይም ከትክክለኛው ዋጋ ጋር ቀረብ ያለ ዋጋ የጠራ 15 ሰከንድ ያሸንፋል።
230 ብላለች የመቅደስ እናት አስፊ ገምት 250 እሺ 275 230 ብር 250 ብር 275 ብር እንግዲህ እንደሰማችሁት ነው ቀረብ ያለ ዋጋ የጠራው ቲም በእናንተ ምክንያት 15 ሰከንድ ይጨምራል ዋጋው ደግሞ 238 ነው እናስታውስ 230 250 275 ቀረብ ያለ ዋጋ የጠሩት የመቅደስ እናትሩት እንግዲህ 238 ለ230 ብር ጠጋ ያለ ነው ማለት ነው አጨብጭቡለት ስለዚህ የነ መቅደስ ቡድን 1 ደቂቃ ከ15 ሰከንድ አላችሁ ማለት ነው ኢንሪች ኮርንፍሌክስ ዋጋውን ገምቱልኝ 280 የመቅደስ እናት ብለዋል 285 ጨረታ ነው ይመስለው 285 አስፊቲ ልደት 190 ልደት 193 ብላለች አስፋው 285 ብለዋል የመቅደስ እናት ደግሞ 280 ብለዋል ልክ ነኝ እንግዲህ ትክክለኛ ዋጋ 159 ብር ነው ማን ማለት ነው የነሉ ላቲን ልደት እንግዲህ ቀረብ ያለ ዋጋ አንድ ደቂቃ ከ15 ሰከንድ አላችሁ ማለት ነው ተጓብተናል አስፋው እየተመረህ ነው በጣም በሚያሳዝን ፊውቸር ፕራይሱን እየተናገረ ነው አዎ ብሮ ከተደ ይያል ስለዚህ አሁን ቀጣይ ለሚጠየቀው ጥያቄ እንግዲህ ታክቲኩን አውቀበታል በደንብ አስብበት ቀጣይ ጥያቄ ቀጣይ ያስኩት እቃ 555 የልብስ ሳሙና ትንሿ ናት እንግዲህ ተለቅ ይላል አትበሉ አነስ ምትሎ 555 የፈሳሽ ሳሙና ዋጋውን ገምቱልኝ የመቅደስ እናት 160 165 እስቲ ከአምስት ብር ነቅነቅ በል 170 የመጨረሻ እሺ 160 170 እና ልደት 100 ብር 157 ዋጋቸውን እናስታውስ ስንት ነው ያሉት የመቅደስ እናት 160 170 100 ብር ስለዚህ 160 160 167 ፕራይሱ ራይት በሶስት ዛሬ ማን ነው የሚያንስ በ165 ንቅንቅ አልልም ብትል ኖሮ ታሸንፍ ነበረ እማ ወይም የመቅደስ እናት እንግዲህ 15 ሰከንድ አስጨምሯል የመቅደስ ቲም 1 ደቂቃ ከ30 ሰከንድ አላችሁ ማለት ነው ልደት ነቃቤ አስፋው ነቃቤ ከዚህ በላይ እንዴት በእናት እንዳለኝ ይሄ አራተኛው ጥያቄ ነው እቺ ለሁላችንም አዲስ አይደለችም ኳላ ያላችሁ አደራ ህጉን አክብሩ እያሉ የዚህ የኢንዶሚ ዋጋ ገምቱ 20 ብር 30 ብር ብር ልደት አልጨመረ 35 ደስ የሚለው ነገር ሶስታችሁም አንድ አይነት ዋጋ አይደለም የምትጠሩት አንዳይት ዋጋን ጠርታችሁ ምን እንደሚሆን የማይት ነው ፈልኩት 20 30 35 ልክ ነኝ የመቅደስ እናትና የጃፒ አባት እንግዲህ የዚህን ኢንዶሚ ዋጋ ሌላ ዋጋ ገምቱ 25 ቀይር 30 ብለህ ነበር 30 ብለህ ቀይር ንቅንቅ አልልም ልትልም ትችላለህ አላውቅም አልነቃልቅም ብላ 30 እና 25 ብለዋል ትክክለኛ ዋጋ 25 ብር ነው የመቅደስ እናት ወይዘሮ በሰልፍ አልተቻሉም 1 ደቂቃ ከ45 ሰከንድ አላችሁ ማለት ነው በጣም አሪፍ በጣም አሪፍ በጣም አሪፍ ሞራል እንጂ ዋጋ ላይ እንግዲህ ሰው በጓደኝነት ዘመን ብዙ ነገር ይተዋወቃል ዋጋ ላይ ልደትን ስናመጣ ትልቅ ስህተት ነው የሰራሁት ምርጫ ላይ እሷ ብትወጥ ይሻላል አይሻልም የሚለውን ወደ በኋላ ነው የምናየው ግን ዋጋ ላይ እንደጠበቅኩት ነው አንድ መልሳለች እንደውም እኔ ዜሮ ነበር የሰጠኋት በብዛት በማንሳት ነው የማውቀው ያንዳንዱን ዋጋ ላይ በብዛት መክፈል ነው የምወደው ነው ስለዚህ ዋጋ ላይ ጥሩ አልነበርሽም እንወቃቀስ ከተባለ ዋጋ ላይ ጥሩ አልነበር አዝኜብሻለሁ በእርግጥ ታነሻታለሽ አታስቢ ዋጋ መገመቱ ላይ እኔ በሚያሳዝን ሁኔታ ነው አሽቋል የወጣሁት ለምንድን ነው መሰለህ እኔ ብዙ ጊዜ በዱቤ ነው ቃምውስ አልገዛምና በዱቤ ስለሞስ ተማታም እና እንዴት አረጀንም ላንተ ኦፍ ኮርስ ከብዳል
በጣም ነው ያኮራሽ እንዴ ሁሉንም አውቀሻቸው ነበር አንድ ብቻ ነው ረዲ ያቃተሽ አንዱ ነው እንዴ ታወቀሽው ግን አቃለ እንዶም ያምነን ያው ምን በጣም ነው ስለምገዛ አቃለ ግን በቃ ይሆን ያስፈራል መሃል ላይ ሰከንዱ በጣም አጭር ስለሚሆን ቶሎ ቶሎ በዛ ደቂቃ መመለሱ ያስፈራል ግን ቢሆንም የቀረቡ ለሀበሻ ወይም ለኢትዮጵያዊነት የቀረቡ ቃዎች ነበር ያሉትና መልሰናል ከኮርነር ፍሬክስ ውጪ ለሰብስበን እንዳማረብን ባውዳም ተፈቅሪያት ነብብን ወደ ሁለተኛው ዙር ገብተናል እንግዲህ ሁለተኛው ዙር ያዘሉ ጥያቄዎች ምንድናቸው ብትሉኝ የተመሰቃቀሉ ፊደላችን አሳያቻሉ እዚ ሱፐርማርኬት ውስጥ ይሸጣሉ ይታወቃሉ የሚባሉ እቃዎች ናቸው መገመት ያለባችሁ የዛ እቃ ስም ነው መታዩት ቀድሞ ስሙን የጠራ አደራ ከኋላ ያላችሁ ምንም ምንም እንዳትቆነጠነጡላ ቀድሞ የጠራ ቀድሞ ጠርቶም የመለሰም ያሸንፋል ማለት ነው እዛው ላይ 15 ሰከንድ ነው እንጨምረው ተጓብተናል ለመመለስ አንድ አንድ ይቃላችሁ እሺ የመጀመሪያው የተመሰቃቀለው ቃል ይሄ ቃል ሲስተካከል ምን ይላል ቀድሞ ይጥራልኝ የሳት ጨዋታ ነው ሶፊ ማለት በትክክል ተመልሷል ልደል መልሳለች 15 ሰከንድ ሁለተኛው የተመሰቃቀለ ፊደል ያዘው ቃል ይይ ቡላ ገምቱ ጮክ ብሎ ይጥራልኝ ቶሎ ይይ ቡላ ላይፍ ቦይ ቀድማ ይጥራችሁ ልደት ናት 15 ሰከንድ ተጨምሯል አውቄ ነበር ሪሊ አውቄ ነበር ላይክ ቦይ ወቃጥ እናንተ ከኋላ ያላችሁ ዘና በሉ ዝም በሉ ከመለሱ በኋላ ማጨብጨብ ይቻላል ለደቂቃ ገባሽ ማለት ነው እሺ የተመሰቃቀለውን ቃል አስተካክሉ ቀድሞ ይጥራልኝ በትክክለኛው መልስ ቀድሞ ይጥራልኝ ተንከሲስ ነው ለንከሲስ ተንከሲ ሱፐርማርኬት ውስጥ የለም ከሳሲል ሰንሲልክ ተመልሷል በትክክል ተመልሷል ሰንሲልክ ቀድመሽ ብላለች ቀድማ ብላለች ቀድመው የመለሱት የመቅደስ እናት ናቸው 15 ሰከንድ መልሰዋል ሰንሲልክ በትክክል አይን ትኩረት ፍጥነት ቶሎ ሰንቺፕስ አለበት ጥያቄዎቹ ላይ ኔ ግንባርሽ ልሳምሽ የኔ ወርቅ እግዚአብሔር ነው በጣም ነው እንደምንም ተመለሰ አዎ ያማሪኛ ቃላቶች ቶሎ መቅጠም እንደሚከግርሽ ያቃለው እንዴ አይሽ ንቀትሽ ነው ያልጠበቅኩሽ ነገር ላይ በጣም ያስደሰትሽኝ ደግሞ ዋጋ ላይ ነው ዋጋ ላይ አልኩኝ እኔም አልጠበቅኩ ያስደሰትሽኝ ፊደሎቹ መገጣጠም ላይ አንድ ብቻ ያስቸገረሽ ሰንሲልክ የሚለው ለምን የእንግሊዘኛ ቃል ወደ አማርኛ ተቀይሮ ስለሆነ ነው እንጂ ተመልሽው ነበር አዎ ግን ከጠበቅኩት በላይ በጣም ጥሩ ነው የመለሽው ፈርቼ ነበር በሱ ፊደል የተደበላለቀው ያው ደቂቃዎቹ ማጭር ናቸው እሱ ላይ አንድ ነው የመለስኩት እኔ ምን ነው ስለዚህ በላሽኝ በጣም አዎ ስለዚህ በቃ በጣም ነው የተናደድኩት ግን ያምታታ ነበር በጣም ያምታታል ድብልቅልቅ ያለ ነውና ደቂቃው ማጠሩ ማሰብ ይጠይቃል የደቂቃ ጥረት ግን ተግባሩ ላይ እንደምናሸንፍ እርግጠኛ ነኝ ምንም ሞክረና ምንም ቢሆንም የመጀመሪያው ነጥብ ያግዘናል የመጀመሪያውን ያን የመለስነው ሁለተኛው መሆኑ የመጀመሪያው ያግዘዋል ብለን ተስፋ አልቆረጥም ወደፊት so የቃላት የመደርደሩ ላይ እኔ እንደው ትንሽ አቅነበረ ዳዲ በመሆኑ ያው ተሸንፈናል በሱ መሰለኝ ግን እንዴ ዳዲ በመሆኑ ትላለህ አይኑ ምናምን አስቸግሮት ይሆናል አንጃው አይ አላስቸግረኝ እንደምንም ሞክሬያለሁ እኮ ግን ምትትት አለብኝ እኔ እንዴት አረጌ እንደ አንዳንደኛው እንትን ይመስላል ስዋይሊንግ አይደል ይመስለው ሺዋፓት ስላለኝ ነው ደራን እንግዲህ የመቅደስ እናት ወይዘሮ በሰልፍ 1 ካርባምስ ላይ 15 ሰከንድ ጨምሮ 2 ደቂቃ አግኝተዋል እነ ልደት እንግዲህ የተነሳችሁበትን ሰከንድ አስተዋውሳላችሁ አሁን 2 ደቂቃ ሙሉ ሆኖላችኋል እንኳን ደስ አላችሁ አስፊቲ እንዲሁ በባዶ አንሸኝህም የባል ሰሞን ስለሆነ በባል ደግሞ ሼር ማድረግ በጣም የተለመደ ስለሆነ አትሊስት ድንቆላል አይቀርም እንደው አትሊስት 15 ሰከንድ ብንጨምርለት ምን ይለናል 30 ሰከንድ ይኖርሃል ማለት ነው ምን ያመጣው እንደምንም እሺ በጣም ጥሩ ወደ ዋናው ዙር ልንገባ ነው እንግዲህ መላሾች ወደ ኋላ ከኋላ ያለችው ደግሞ ወደፊት
قدم سلام ده تبا بالات اه بقى جود لك بدم سوين ساعه يزولاتشوال ان لولا 2 دقيقه جابي 1 دقيقه ك 30 سكند مقدس 2 دقيقه بتسجعچو دقيقه ازي كارتوست يمتتشلوتن اسبيزا لي متاسبوت اقا ازيغا قچ قچ ارغو ماسقمطنا هغو مندنو ከያንዳንዱ ረድፍ ከያንዳንዱ ዘርፍ አንድ ቃ አንድ ብራንድ አንድ ነገር ነው የምታነሱት እዚህ ጋር ብልጠቱ ምንድነው ከፍ ያለ ዋጋውን እዚህ ካርት ውስጥ መጨመር ነው በኋላ ስትጨርሱ ሰዓታችሁ ሲያበቃ ከፍተኛ ዋጋ ያስመዘገበው ቡድን ያሸንፋል ማለት ነው የንጽህና መጠበቂያና ምግብን ብቻ ነው የምታካትቱት ተግባብተናል ቆይ ከካሜራማን ጋር ከካሜራማን ጋር መገጫጨት አይቻልም ነጥብ ያስቀንሳል አዎ ሰው መግጨት አይቻልም የወደቀ ዕቃ ካለ ቶሎ መመለስ አለባችሁ ቶሎ ለመመለስ ስትሉ አዎ እናንተ የጣላችሁት ሌላ ሰው የጣለውን አያገባችሁም እውነት ነው አዎ እናንተ የጣላችሁት ቶሎ ወደ ቦታው መመለስ አለባችሁ ካልመለሳችሁ ሰከንዱ ዝም ብሎ ይቆጥራል እንጂ እንትን አትሉ ገብታችኋል አይደለም ተግባብተናል እሺ አዎ 2 ደቂቃ ትንሽ ትመስላለች ብዙ ናት በደም ከተጠቀማችሁበት ብዙ ናት በደም ካልተጠቀማችሁበት ትንሽ ናት ተግባብተናል ላንተ እንኳን 1 ደቂቃ ከ30 ሰከንድ ነው 1 2 3 ጃፒ 30 ሰከንድ ተብካለ እቃ መስበር አትችሉ የወደቀቃ ቶሎ መመለስ አለበት electronics man sat aichalum dasab seven ndamarepen baudam to fakrat nebepe magdi aizos vanti vanti jabri vanti dadai vanti jabri ቶሎ መልሱ ሰዓታችሁን ተጠቀሙ ሰላሳ ሰከንድ ነው የሚቀረው ሰምታችኋል 30 ሰከንድ ማክቢ ዋ አጥፋይኝማ 20 ሰከንድ ማክቢ ካናበይ ጃፒ ማክሽን አላቂ አ ሁለት አቁም በጣም እንሮጣለሁ እኔ ስፖርተኛ ነኝ ብዬ ነው ማሰበው ግን በሁለት ደቂቃ ውስጥ ከማሰብ ጋር መሮጥ በጣም ከባድ ዝም ብለሽ ትሬድሚል ለምደሽ እኔ ለመቼስ ለራሴ ስፖርት ሰራ ምሮጣው ለመቀነስ ነው ኢንጆይ ያረኩ ነው ምሮጣው የኛው ግን ስራ ነበር ለኔ በጣም ስራ ነበር ያሰብኩኝ ሰዓቴን ያሰብኩኝ ማነሳውን ቃ ያሰብኩኝ መሮጥ በራሱ የራሴን ጨምረው ስትሬስ አለ የሚያስፈልገኝ አዎ ከዛሬ ማስ ለራሴ ገምች መጀመሪያ ከዛሬ ማብዛኛው ነገርኩ የፊትነስ ያነሳውኝነስ ምናምን ነገር ነው ያው ብዙ ጊዜ የምገዛው ነገር ስለሆነ ነው ሞክሬያለሁ እኔ እንግዲህ ሞክሬያለሁ ጥሩ ይመስላል እስቲ እናየው ያነሳው ነገር ለና ይመስላል እናየዋለን ሩጫ በጣም አይለኛ ሩጫ ነበር በጣም ማለት አንደኛ ከሚቻሉ ጥቃዎች ውስጥ ማንሳት የሚፈቀደው አንድ ነገር ነው ሁለተኛ በጣም ሰፊ ነው ሱፐርማርኬት ከዛ ውስጥ የመረጡ ማንሳት እና ደግሞ ከፍተኛ ዋጋ ያለው ንቃል ማየት ዝርዝሩን ስም ዝርዝሩን ማየት ራስ በጣም ያደክም ነበር ግን በቃ ሯጭ መሆኔን አስመስክር ያለው አሪፍ ነበር ቢደክመንም ቆንጆ ነበር ውዱን ቃል አመምረጥ ሞክሬ ነበር ያው ግን አልቻልኩም ያው ጫጫ ለሚያሳዝም ሁኔታ አዎ ኔክስት ታይም ስመጣ ግን በቃ አሁን ዋጋዎቹ ምናምን አጥንቼ ምናምን you know ሌላ ነገር አታጠናም የሱፐርማርኬት ከምታጠና በቃ አሪፍ ሰራይ ሱፐርማርኬት ለምሳሌ you know አዎ
I'm going to go to the house. I'm going to go to the supermarket. I'm going to go to the supermarket.
ምን አልሽ? እድሜ ላንቺ 15 ሰከንድ ባስጨመርሽው ነው እንግዲህ ይሄን ሁሉ አድቫንቴጅ ወሰደችው። ምን ምን ነው ግን ያሽ? ቡና? አረ በእናትህ ተጠፋማ አለ። እንዴ? ዱቄት በለው የስፖርተኛ ነገር የፊትነስ ነገር ሁሉ አያዘችው። የስፖርተኛ ነገር ቾኮላት ሁሉ አለበት። ማላቁ ምግብ ነው እዚህ ከመስገሹ። ለዚህ ነው የሚያለው ታ ቆይ አስ ለሰብስበን እንዳማረብን ባውዳም ተፈክራት ነብብ 13162 ነው እንዳልኩት ነው። ብዙ ቀበስ በያዝ አይደለም ዋጋው ከፍ አይለም። እናመሰግናለን እና ሉላ እንመለስ እንመለስ። እንግዲህ ከውድድር መሃል ዝቅ ማለት ያለ ነው መሸነፍ ያለ ነው። ግን ይሄን ሁሉ ልፋት ይሄን ሁሉ ጥረት ግን ግድ የለም እኔ አስፔሻል ስለሞስ ችግር የለብኝ። ምንም ችግር መግዲ ናት ያሸነፈው። ግን መግዲ ምን ብላ ናች ቅድም በዶሮ ቃል ገብታለች። ካለበለዚያ ደግሞ እኔ ቤት መጡና ያለውን ነገር አብረን ነው የምንካፈለው ስላለችን በእሱ ትንሽ ተስፋ አድርገና አሁን ትንሽ ዶሮ መግዣ ምናምን ካገኘችበት በሚቀጥለው ውድድር እሷ ቤት ነን ባ። ስለዚህ እስከ መቼም ተስፋ አንቆርጥም። የሱፐር ማርኬቱ ፍልሚያ በዚሁ እየቀጠለ ይገኛል። የእነ መቅደስ ቲም እንኳን ደስ አላችሁ። አስታውሽኝ እንደገና 17217 ብር ልክልኝ። እዚህ ጨዋታ ላይ እንግዲህ ምን አይታችኋል? ፍጥነት፣ ማስተዋል፣ መረጋጋት፣ በጣም ታክቲክ ማወቅ፣ በጣም ብዙ ነገር ነው የሚጠይቀው በሁለት ደቂቃ ውስጥ። እውነት ነው። ሰዓት ምን ያክል ውድ እንደሆነች ከውቃውን በላይ ኦልሬዲ ያውቃችኋል አይደለም? አይደለም? በቃ አሁን አስቤዛ ምርጫ ላይ እንዴት ጎበዝ እንደሆናችሁ በዚሁ ታይቷል ማለት ነው። እሺ፣ በመቀጠል አሁን የቦነስ ውድድር ላይ ነው የምንገኘው። ለመቅደስ እናት 20,000 ብር ያሸልም የቦነስ ዙር ላይ ነው የምንገኘው። እስካሁን ያንን ብር አሸንፋችኋል 17217። ይህን ቦነስ ውድድር ካሸንፋችሁ እላዩ ላይ 20,000 ብር ያኛው እንኳን እንግዲህ እንደሸመታችሁ የሚቆጠረው ግን ላዩ ላይ ደግሞ 20,000 ብር ስታሸንፉ ደግሞ ምን እንደሚሰማችሁ ታውቃላችሁ። 37,000 ብር በቃ በሬ እንገዛለን። በዚህ የቦነስ ውድድር ላይ የሆነ ፍንጭ ሰጣችኋል። እንቆቅልሽ የመሰለች ግጥም ነገር የተደበቀች አሻንጉሊት አለች። ያቺን አሻንጉሊት በፍንጩ መሰረት ማግኘት ነው። ቦነሱ ላይ ያው ገና ለውድድር ቀርበናል። ቦነስ አግኝተናል። 20,000 ብር ቦነስ አግኝተናል። እንግዲህ እግዚአብሔር እሱን ይርዳን። ደግሞ ግን እኔ ለምንድን የፈራሁት መሰለሽ? 17,000 ራሱ ያ ሁሉ የድካም ውጤት ነው። በአንድ ቦነስ 20,000 ብር እናገኛለን ብለሽ እናገኛለን። እንግዲህ እናገኛለን ነው የሚባለው እንጂ አናገኝም አይባልም። ቃላቶቹን ከሚነገረን ከበላይ ኃላፊዎች መመሪያ ማዳመጥ ብቻ ነው የሚጠበቀው እና እንቆቅልሹ ጠቋሚ ይሆናል ብለን እንገምታለን። ተሯሩጠን መሸነፍ የለም። እኔ መሸነፍ አልወድም። ለነገሩ ከልጅነቱ ጌም ላይ በቃ ከልቤ ነው የምጫወተው። ከእናቴ ጋር ደግሞ ሁሉ ነገር መሸነፍ አትወጂም እንጂ የታወቀ ነው ይሄ። አታዋርጅኝ፣ ቤት እንኳን ረብሻለሁ። ሶስት አሻንግሊቶች በዚህ በተንጣለለው ሱፐር ማርኬት ውስጥ ይገኛል። የት ይገኛል? በዚህ እንቆቅልሽ ውስጥ አንብላችኋለሁ። በዛ እንቆቅልሽ መሰረት ነው ያንን ስፔሲፊክ የሆነውን አሻንጉሊት የምታገኙ። ያንን አሻንጉሊት ባገኛችሁ ሰዓት እዛው ሌላ እንቆቅልሽ ጠቋሚ እንቆቅልሽ ታሳያችኋለች። ወደ ሌላኛዋ ሶስተኛው አሻንጉሊት ጠቁማችኋለች። እነዛን ሶስት አሻንጉሊቶች አንድ ደቂቃ ከሰላሳ ሰከንድ በተሰጣችሁ ጊዜ ውስጥ ሶስቱን ማግኘት ነው። አንድ ደቂቃ ከሰላሳ ሰከንድ ጨምረናል ብያለሁ። ስለዚህ እቺን እንቆቅልሽ ለአንደኛው አሻንጉሊት ጠቋሚ ናት። በደንብ አዳምጡኝ። ሶስቱን ይዛችሁ ስትመጡ ነው አንድ ደቂቃ ከሰላሳ ሰከንድ ወይም ዘጠና ሰከንድ ውስጥ የምታገኙት። የምታከፋፍሉት አንዱ ሰላሳ ሰከንድ እንደማለት። ቢጫዋ አሻንጉሊት እዚህ ትገኛለች። በጥቅል ጎመኑ ተከባብሻለች። ጀምሩ። አንድ ደቂቃ ከሰላሳ ሰከንድ።
እሺ ቶሎ በል አንዱ ታፋሚና ተሳይማ ለማሪን በደንብ ተጣጣለው ትልቁን ቢጫማ እዛ አሻንጉሊቱ እንዳትርሱ እቃዎቹን መልሱ ደርድሩ ሮጠሽ ጨርሺ ዋይ ሰጥሻል ችግር የለም 10 ሰከንድ 10 9 8 7 6 5 3 2 1 አቁም የሆነ ልብ ድካም ራሱ ያለብኝ ነው የመሰለኝ መሀል ላይ በቃ ዞረብኝ ማለት ነው እና ውሃው ጋር እኮ መጣላችን ነው ውሃውን ባንጥል ነሮ ግን አንቺ አስተካክኪ ቢያንስ ወደዚህ እንዴት ነበር አሁን እኔ ታበለሽ እሷ ያስተካከለሽ ነበር ውሃውን ለዛ ነው ከዛ ግን ደግሞ የመጀመሪያው ነው የመሰለኝ እንትኑ ጥቅል ጎመን ሚል ነገር አለ እኮ እዚህ አካባቢ ያልሽ ነበር አንቺ ያልሽ ነው ወደ ጎመን ወደ ኋላ ነው ያልኳት ዛጋሷስ የሳለችው በግሪን በሚለው አው ግሪን በሚለው አረንጓዴ ተከበበ ብዬ ወደዛ ሄድኩ ያው ሻይ ቅጠልም ከዛ እንትን ስለሆነ እዛ ጋ ነው ፎከስ ያደረገችው እንጂ እኔ እዚህ ጋር ያልኳት ነበር እና ውሃው ደግሞ በጣም ብዙ ቦታ ነው ውሃ ያለውና 3 4 ቦታ ስለሆነ ውሃው ጋር ይላል ውሃ ተጣጣለች ስለሚል ውሃው ጋር አለች ከውሃው ግን ጥራጥሬው ነው እናገኘው ነበር እህሉ ጋር ግን ይትሶኪያ ሁሌ አሸናፊነት የለም ደርሰናል ተቃርበናል 17000 ይዘናል 17000 የባል አመሰግናለሁ አማ ጥሩ ጊዜ ስለነበረን አመሰግናለሁ እታለች ይቺስና እዚህ ውስጥ ይቺስ ወይኔ አንቺ ለሻሽ ወር ምታሽ ቆይ መግዲ ስንት ሰከንድ ተጭ ቢጨምር ኖሮ ታገኙ ነበር አገኘው ለምን ሰከንድ ምን ካየው ተህሉ እዚህ ጋር ነው ስንት ሰከንድ በስንት ሰከንድ 20 ሰከንድ 20 ሰከንድ በቂ ነበር አዎ ምክንያቱም እህሉ እዚህ ጋር መሆን አቃ እህል ሌላ የለም አይተከደኑ እህሎች ነው አዎ ለሰብስበን እንዳማረብን ባውዳም ተፈቅሪያት ነብብን ለእነ መቅደስ ሞራል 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 እውነትማ ያ 90 ሰከንድ ባፍንጫሽ ልትወጣ ነበር በቃ ማለት የምሞት ነበር እዚህ አካባቢ ስደርስ በእውነት አየር አጥሩ የምሞት በጣም ጥሩ በጣም ጥሩ በጣም አሪፍ በድጋሚ በድጋሚ ለስድስታችሁም ለመላው ኢትዮጵያ ህዝብ በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ እንግዲህ መልካም የትንሳኤ በዓል በመመኘት እነ መቅደስና የመቅደስናት 17217 ብር የሚሆን አስቤዛ ብር አሸንፋችኋል። በዚሁ አጋጣሚ ይሄንን ፕሮግራም ለምትከታተሉ በሙሉ ተመዝገቡ፣ ለዚህ የሱፐርማርኬት ፍልሚያ ተሳተፉ፣ አሸንፉ፣ ተሸለሙ። አሁን ወደ ስቱዲዮ ኒድ እንመለስ። ሰብስበን እንዳማረብን ባውዳም ተፈቅሪያት ነብብን